ሀገር አልባዋ ሀገር ከለውጦ ወዲህ የኢትዮጵያ ቤተ ክርስቲያን የአደባባይ በዓላት አንዱ የሆነው የመስቀል በዓልን ማክበር በተለያዩ የደቡብና የኦሮሚያ ከተሞች ውስጥ መንግስታዊ ፍቃድ የሚያስፈልገው ስርዓት የሆነ ይመስላል በምስራቅ ሸዋ ሀገረ ስብከት የዘንድረው የመስቀል በዓል አካባብር በተመለከተ የሚሰሙት ዜናዎች አሳዛኝ ናቸው በግሌ ለማጣራት የሞከርኩት ሁኔታ ይህን ይመስላል አዳማ ናዝሬት ሰኞ መስከረም አስር የአዳማ ከተማ አዲሱ ከንቲባ አቶ ኃይሉ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁ አቡነ ግርጉሪዮስን የሀገረ ስብከቱን አገልጋዮችና በአዳማ ናዝሬት ከተማ የሚገኙ ገዳማትና አድባራት አስተዳዳሪዎችን በሀገረ ስብከቱ ስብሰባ አዳራሽ ለውይይት ባካል ለማግኘት ቀጠሮ ያስይዛሉ ብፁዕነታቸው የሲኖዶስ ስብሰባቸውን አቋርጠው አዳማ ደርሰው አገልጋዮችን ሰብስበው ቢጠብቁም በተባለው ሰዓት ከንቲባው ሳይገኙ ይቀራሉ ከንቲባው በተወካያቸው በኩል ለአስቸኳይ የመንግስት ስራ በመጠራታቸው ለስብሰባ አለመገኘታቸው ተነግሯቸው በነጋታው ስብሰባው እንደሚካሄድ ቦታውም የሀገረ ስብከቱ ጽፈት ቤት መሆኑ ቀርቶ ሬፍት ቫሊ ሆቴል መሆኑ ለተሳቢዎቹ ይነገራቸዋል በነጋታው በቀጠሯቸው ሰዓት ብፁነታቸው ከቤተ ክርስቲያኒቱ አገልጋዮች ጋር በቦታው ሲደርሱ የሙስሊምና የፕሮቴስታንት ቤተ እምነት መሪዎችና አባ ተሰብሳቢዎች ሆነው ያገኛቸዋል። የስብሰባው ዓላማ ተብሎ የተነገራቸው አዲሱን ከንቲባ ለማስተዋወቅና በመስቀልና የእሬቻ በዓላት አከባበር ላይ ለመወያየት ነበር የቤተ ክርስቲያናችን አባቶች በመጀመሪያ አጀንዳ ከንቲባው እንኳን እንደናመጡ ያሉ ሲሆን ሁለተኛው አጀንዳ በተመለከተ የእሬቻ በዓል አከባበር ከአባገዳዎች ጋር የመስቀል በዓል አከባበር ላይ ውይይት ማድረግም ካስፈለገ የኦርቶዶክሳውያን ጉዳይ እንደመሆኑ ከአባቶች ጋር ለብቻ ውይይት መደረግ እንዳለበት አቋም ይይዛሉ። በዚሁም ስብሰባው የተጠናቀቀ ሲሆን ብፁውነታቸውና አባቶች ተለይተው እንዲቀሩና ከንቲባውን እንዲያናግሩት ይነገራቸዋል በዚህም መሰረት ተለይተው ቢቆዩም ከንቲባው ሳያናግሯቸው ቆይቶ በኋላ ላይ ከሪፍት እንደገና ከንቲባ ጽፈት ቤት እንደሄዱ ይነገራቸዋል እዚያውም ደርሰው ከረጅም ጥበቃ በኋላ ሌሎች አገልጋዮችና አባቶች በማሰናበት ለቀጳጳሱ ብቻ ተለይቶ ቀርቶ እንዲወያዩ ይደረጋል ከንቲባው አቶ ኃይሉና ከብልጽግና ፓርቲ የተወከሉት አቶ አለማየሁ ብፁ አቡነ ገርግሬስን ከጸጥታ ስጋት ጋር በተያያዘ የመስቀል በዓልን በአደባባይ ለማክበር ቁርጥ ያለ ውሳኔ መስጠት እንዳልቻሉ በቀጣዩ ቀን እንደሚያሳውቋቸው ነግረው እንዳሰናበቷቸው ምንጮች ነግረውኛል በቀጠሮ መሰረት የሀገረ ስብከቱ የስራ ኃላፊዎች በተደጋጋሚ ቢጠየቁም እስከ ዛሬ ምሽት ድረስ የመስቀል በዓልን በአዳማ ከተማ ለማክበር እንዳልተፈቀደ አረጋግጫለሁ ሌለኛዋ ከተማ ሞጆ እሁድ መስከረም ዘጠኝ ቀን የሀገረ ስብከቱ ሊቀ ጳጳስ ሞጆ ተገኝተው ምዕመናንን ያገለገሉ ሲሆን የተለመደውን የቤተ ክርስቲያናቱ የአደባባይ በዓልን ከወቅታዊ የኮሮና ቫይረስ ስጋት አንጻር በከፍተኛ ጥንቃቄ ለማክበር ዝግጅት እንዲያደርጉ ብፁነታቸው አዝዘው ነበር ይሁን እንጂ የሞጆ ከተማ ከንቲባ የሆኑት ወይዘሮ መሰረት አሰፋ መንግስት የመስቀል በዓል እንዳይከበር ስለከለከለ በአደባባይ ማክበር አይቻልም ብለው መከልከላቸው ታውቋል የወረዳው ቤተ ክህነት እስከዛሬው ምሽት ድረስ ከንቲባ ቢሮ ቢመላለሱም የተለወጠ ውሳኔ አልተሰጠም ቢሾፍቱ ደብረ ዘይት የደብረ ዘይት ከንቲባን የወረዳ ቤተ ክህነት የስራ ኃላፊዎች ቀደም ብለው በአካል ጭምር በማግኘት አምና በከተማዋ የመስቀል በዓል ሳይከበር መታጎሉን አስታውሰው ዘንድሮም ተመሳሳይ ችግር እንዳይኖር መንግስት ቅድመ ዝግጅት እንዲያደርግ አሳስበው ነበር ከንቲባዋ ግን ከክልሉ መንግስት ስለ በዓሉ አከባበር ፍቃድ አለመሰጠቱንና ይህንኑ አጣርተው እንደሚያሳውቁ እስከዚያው ግን ምንም አይነት የአከባበር እንቅስቃሴ እንዳይደረግ ቢናገሩም እስካሁን ሰዓት ይከበራልም አይከበርምም ሳይሉ ጉዳዩን አንጠልጥለው ይገኛሉ ሌሎች ከተሞች ጋር ስናይ በተቀሩት የምስራቅ ሸዋ ሀገረ ስብከት ከተሞች ማለትም በገላን በዱከም በመቂና በተቀሩት ከተሞች የመስቀል በዓል ውስን ቁጥር ባላቸው ካህናትና ምእመናን ለማክበር ዝግጅቱን እያደረጉ እንደሆኑ አረጋግጫለሁ ጠቅላይ ሚኒስትሩ የኦርቶዶክሳውያንን ለመስቀሉ ባል እንኳን አደረሳችሁ መልእክት ሲያስተላልፉ እርሳቸው በሚመሩት መንግስት መዋቅር ውስጥ ከላይ እስከታች የሚገኙ የክልል ባለስልጣናት ግን የመስቀሉን በዓል ማስተጓጎል ስራዬ ብለው ተያይዘውታል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን በአደባባይ ሀገር ናት እየተባለ በተግባር ግን መስቀል ተሸክማ ባቀናቻት ሀገር መቋሚያና መቀመጫ በማጣቷ ብቸኛዋ ሀገር አልባ ሀገር ሆናለች መንግስት ነገ ዛሬ ሳይል በተለይ አንዳንድ የደቡብና የኦሮሚያ ባለስልጣናት የኦርቶዶክሳውያንን በገዛ ሀገራቸው እንደ ሁለተኛ ዜጋ በማየት መብታቸውን መግፈፍና ማሳደዳቸውን በአፋጣኝ የሚያስቆም ከሆነ ቤተ ክርስቲያናቱ እስካሁን ለደረሰባት መከራ ተኛው ተጠያቂ ራሱ መንግስት መሆኑን ለማመን እንገደዳለን የኦርቶዶክስ አባቶችና ምእመናን ከማለቃቀስ ወጥን ለተግባራዊ ምላሹ በጥልቀት ልንመክርበት ይገባል ላለሁ